ችግራለ እንዴ? ቴሊዲያ ምንድን ነው ሹ ንገሪ። ልጅ እኮ በፍጹም ትክክል አይደለም የምትይው። ደግሞ ባለፈው ምታማ የነገርኩሽ ልጅ ቁም ነገር አላለሽ። እንዴት ብዬ እንደማስረዳት በፍጹም አላውቅም። ማስረዳት ማትሽው ነገር እርሹ። እንዴት ላለቃሽ ብቻ ሆነ የሆነ ነገር ደግሞ ለማህበረሰቡ ማድረሱ ደግሞ ከአንድ ተነባቢ ጋዜጣ ብቻ ሳይሆን ከአንድ ትክክለኛ ጋዜጠኛ ቢጠበቅ ዋና ነገር ነው። ይህን ሰው በጥናትና በክትትል እጅ ማድረግ አልተቻለ ማለት ነው። ተጠቀሙበት። በነገራችን ላይ ሰውየው ካስመዘገበው ሙያ ፍጹም የራቀ ማንነት እንዳለው ከአካባቢ ነዋሪ ተጣርቶ ባለፈው የተባባልንበት ቦታ ስበት ይገ እባክሽን የሚቤት አቶ ታዲዮስን ማለቴ ይቅርታ ዶክተር ታዲዮስን ማግኘት ይችላለሁ? ይኸውልሽ የእኔ እመቤት ከራይት ጆርናል የዝግጅት ክፍል ነው የምደውለው። ስለምን ጉዳይ? ይቅርታ ታዲዮስ፣ እንኳን ያንቺን ቃለ መጠይቅ ቀርቶ በደረሰበት አደጋ ከኔ ጋር እንኳን መግባባት ግድ የለሽም። አንዴ ላገኘ ነገርኩሽ እኮ አንሱ ማነጋገራትች። እሺ እሺ፣ አንቺን ላገኝሽ። እሺ እንዴት ነው ጨረስክ? ሃይ ዳኒ፣ ሃይ ቢቲ፣ ሃይ ሰላም። ሰላም እንግዲህ ሌላ ነገር እንዲህ ስንል እሱ እንዲህ ስንል
እንግባ። እሺ እንግሪሽ እናረጋለሽ። አረ ተቃጠል እንዴ! አረ አረ ሲጋራው እሱን ነገር ሲተውስ ማሞሻ ማሞሻ ይሄ ድንበር ዘለል ጦርነት ግን መቆም አለበት። ተጣጥ ምን ነው? እንዴ ለፈንታ እንዴ? ምን ነው መፈንታ? ሲጋራው ቡናል። ይሄንን የመሰለ ይህን ለሚያህል ታላቅ ግኝት ታችን ታገዛቸው ታል ባባል ምን ታደርገዋል? ለዚች ጎስቋላ ዓለም ስትሰራ ለችግሯ መፍትሄ ያገኙ ስት አይረዱም። ሁሉም ደንቆዋል። ምንፈቅ አትበላም ግን አንቺ የምስምታ ነው በላታት የሌላ ነገር ልስራ አለ። ፍርፍር ላምጣለ። ታዱ አባቢ። አቤት። ቅድም ከጋዜጣ የበለጠ የምስራች እንዳለ በስልክ ነግሬ ነበር አይደል? የራት ግብዣ ላይ ቆየን ነው። ደግሞ እኮ ደስታ በየተራ ሲጣጣም ነው ጣሙ የሚታወቀው አይደለም? ደግሞ አሁን ደስታ ቢዘገይም ግን የማይበላው የማይነቅስ በመሆኑ ስጋት አይገባሽ። አሁን ግን ሰዓቱ ነው። አባቢ ምት የዓለም የጤና ድርጅት ስለ አዲሱ የመድኃኒት ግኝቴ ማብራሪያ እንድሰጥ ስለጠየቀኝ በቅርቡ ከኢትዮጵያ ውጭ ይወጣል። ዋው አባቢ፣ እኔ አላምን። አሁን መቼ ትምህርት ለመጀመር አሰብክ? መቼ ትጀምራለህ? ነገ። ነገ? አዎ። ገብቷል። ነገ አውቀዋል። ነገ ማለት ገብቶኛል። ነገ እሺ፣ ምን ለመማር አሰብክ? ህግ ማለቴ ነው። እንደኔ ግን ህክምናውን ብትቀጥል
مكينة كما جاءت بفيتكو كو بس دكتور نبرك دكتور من ماذا تستمس؟
እኔ ባለቤትሽ አይደለሁም እንዴ? እኔ ያው በምንም በማንም ማልተካ ባለቤቴ ነህ። ታዲያ ወጭም ለምን አደረግኝ? ምንም አልሆንኩም አልኩ አይደል? ውሸት። ምንም ሳትሆኝ ነው ለይቱ ሙሉ እንቅፋት እየተገላበጥሽ የምታድሪው? ዝም ብዬ ነው አልኩ አይደል? ዝም ብለሽ ነው አይደል? ስራ ምታ ችግር አለ? የለም። ምን ኮታንገላታ ምን ይደረግ? እኛም እየተንገላታ ነው። አየሳጅን መኪናዎቹ አባታዩ ወጣሉ ፍሬደቁ ናቸው። ካንዚ ማደሩ ፍስተማበት ከሰባት ወደ አመት ነው። አሁንና የኛ ድርጅት ተከራይ ነው ሰሞኑን አጥራሽል መሰሰረ ሰሩ ተከራይ ነው። ወራ ሰሙ ገርቶ ይሎች ሁለት የጎዳና ልጆች ገሎ ማምለጡ አበለ አይተዋል። አንተ መኪናዬን በፍድራስ ገብጭ ማካይ እሺ እስከ መቼ ይሆናል? እኔ እኮ ግራ ገባኝ። ፖሊስ የወንጀሉን ፈጻሚ በእጁ ሲያስገባ ድረስ የማታል ቆናል ፍትፈታል ወጣታል ቡርቱካናል ይሄ ልጅ እኮ ጓዳ ሰራሽ ፈንጂ ሰርቶ መንደሩ ሊነደው እኮ ነው። ያንን እንጂ በባዶ ወዳችን እየተሰለፈ ብቻት ጨርሶ ክርስቶፈር ያለውን አልሰፋሽ። አሁን ፈረንጂ ነው ስላንተ ሽሮ ፍትፍት የሚጽፈው። ወጥሮ አታነብማ አታነብ እዚህ ኮሚደር ስለምግብ ሲወራ ክርስቶፈር እንዲህ ብሎ ስለመጠጥ ሲወራ ክርስቶፈር እንዲህ ብሎ ክርስቶፈር እንኳን ከሰፈር ልጅ አረቀው አንተ እንዴ ነው እና በባዶ ታዲያስ ማለት ብቻ ነው ታምጣላ ደሞ ካስነሳው በጣም ያሞቻ ምንም ሲነሳበት የሚያሰማው ጫ ለኔም የአንድ አመት ምን ይፈጥ አንቺ ምንሽ ታናሽ እሺ ሰኒ ስለሆንሽ በጣም ብዙ ነገር የምታውቂ ይመስለኛል። አዲ ተፈጠሩ ከኔ ልክ ለጓደኞች ግን ስለደረሰበት አደጋ የሚጠቅም ባይኖርም ልነግርሽ ይችላል። እናት ጥቅም ባይኖርም ፖሊስ ምን ይተባሉት እና ፈጣ ተመላልሶ ተመላልሶ ምን ይፈይዱልኝ እኔንም እሱንም በጥያቄ ከማጣለች
ሁላችሁም የጥያቄ ሰዎች ናችሁ። ምንም መልስ የሌላችሁ። ይኸውልሽ ሰኒ፣ አሁን እኔ የምጠይቅሽ ግን በጣም ለየት ያለ ነው። ወንድምሽ ግና በተማሪነቱ ስላገኘ የምርምር ውጤት ስለ ካንሰር መድኃኒቱ ማለትሽ ነው? አንቺ ግን እንዴት ልታውቂ ይቻልሽ? ጋዜጠኛ መሆኔ የነገርኩሽ መሰለኝ። ደግሞ ስለ ግኝቱ ማወቂ ሳይሆን የሚጠቅምሽ ስለ ግኝቱ ትክክለኛ መረጃ ብትሰጪ። ምንም የማውቀው ነገር የሚመስልሽ ለማለት? ቆይ ደግሞ የአንድ ሰው የአስር ዓመት ልፋት ውጤት በጋዜጣ ሰናይት ወይ አምላኬ፣ ምን አለ ይሄ ግኝት ባይገኝና ጠንቀር ብሎ በቀረ። አሁን ማልቀስ አይጠቅምሽ። ይልቅስ ጠንካራ ሆነን በመተባበር እውነትን ከተደበቀችበት በማውጣት የሰው ተግባር ፈጽ። እድሉ ገረመ። እሱ ለምግብ ጊዜያቱ ገንዘቡን ንብረቱን ባፈሰሰበት ሊና ትባላለች። ፊትን ታጥባል። ቁርስ ለምጣል። ሰኝሽ ጫት ጋር ያለ ከከብር ጋር ከዛ ወደ ተናደ እንዴ ኔትወርክሽ ጠባብ ነው። እንደኛ ሰፊ አይደለም። ስለ ዓለም ወይ ስለ አፍሪካ ሲወራ አንቺ ቴንዴል ቴንዴል ከአገልግሎት መስጫ ክልል ውጭ ነው ያለሽ። ከምግብ ጓና ካፌ ውስጥ ግባ። የእጁ አደረግከው እንዴ? ዝም ብለህ እንዳመጣልህ የምትከተው ሚድ ማያ ብፌ ውስጥ አለ እንዴ? ዘነ ለፈትፈት ጫጮት አረክ እንዴ? ምጋፉ አይደል? ምን እያየኝ ትመረቅ ወይ ምርቃ ማታ? አንተ በስመ አብ አልተቃመፉ አልተጨስ ተጫወቱብኝ እኮ ለሁለት ዘመን ከባስኬት ሆ በስመ አብ በስመ አብ በጨው እኮ በጨው ማን ሜድረስ የሚደርስ አሾፋል።
زاري ميجي بنا التقام اما كيف مطو دوبي ميسات إلا يا بدريج ألم بانك مطو أسكم جابي اتفا باكش أرى باكني نمان دنيا جون الزابي وزبريشا هلو ايدي عندي اثنش سلامنا ምርምርን ለፍሬ ማብቃት ይቀርማል ወይስ ለአዲስ ግኝት ማለት ነው? ያልገባሽ ነገር አለ ማለት ማሳችን ሞተች በጡት ካንሰር እና ብዙ ጦርነት የሚጠብቀው መስዋዕትሽ ነው። ገና የሁለተኛ ደረጃ ተማሪ ሳለሁ እናታችን ምን ስቃይ በቀርቡ መስከረም ከመጨረሻ የሎችንም ከመጥ ለማድረግ ግን አትበይ ወንድሜን ልፋት ከንቱ የሚያስቀርቃላት መስማት አለ። ምን አዲስ ነገር አለ? ተጠርጣሪስ
ለሰውዩን የኢሜል መልስ ጠብቃለሁ። ከዛው ላይ የሚሆን ይሆናል። አክሽን ብርች አይዝ አንደን መረጃው ስለፈልክ ደውልልሻለሁ። ሰላም ቻም ለበጣ እንትና ወደ ቤት እንዴት አምጪ እንዴት ቆኔ ነው እኔማ ላመቻችሽ ነበር ግጥሚያው ላይ አልገኝም አሽ ይሁን ግጥም የቼልሲ ነዋ ብቻ ሜዳ ይመጪ ምን ታጅም እና አመስልሽ ዛሬ ሽጣጣል ከዘፋል ቺኪ ያዛል እንደፈለግሽ ነው ዛሬ ታባክ አንቺ ያው በቃ በቴሌኮም ምናምን ነው ተከታከሽ ፕሮፌሰር ያንተ መምህር ስለነበርኩት አላውቀው ሰኖክ አቤት ፍሊና ባላል የራይት ጆርናል ዋና ጻፊ ስለ ዶክተር ታዲዮስ ካንሰር
የምርምር ግኝት ፕሮግራም ለመስራት አስቤ ነበር። ለምን? ዝርዝሩን በኢሜል አድራሻ ልኬልሃለሁ። በቅርቡ ከናይሮቢ መምጣት አኖ ቆይቻለሁ። እሺ ካላስቸገርኩህ ብንገናኝስ? ጊዜ ሲኖረኝ እደውልልሻለሁ። ቻው። ሄሎ። ቻው ቻው። እዚህ ነገሩን አቅምዋዩ በሽታ ጋር የሚደረግ ብቻ ግንኙነት ፍጣን ብቻ ሶሪ ቻው ይስራልሽ። ምን እያየሽ ነው? ሳት ውስጥ ይሁን ነፍስ ትነድ እያየቀ ነፍስ የምን ሸፍጥና በክህደት መሃል ስትፈልግ ያየው ምንድነው? የሰማን ዝብርቅርቅ ነገር ምንጭ ስለጠየቅሽ ምንም ማለንኩ ምን ተፈጠረ ስለሽ ምንም ነው መልስሽ። ታዲያ ምንም ሳትሆኝ ቀን ከሌሊት በሀሳብ መዋል ግርፍ ማጣታለን ቢል በቃ አለ አይደል? እንዲያዳል ጊዜ ለዚህ ነገር አታስቡ። ወይ ፓፒ የኔ ጌታ ጎብዘህልኛል ይሄ አይደል? ሲሳም እንደከማ እንደኛ እንደኛል ህልምን ቅዠት ማለት እውነት ነው።
ወይኔ ሞገስ የባለቤት አባቴን ትልቅ ስራ ሰሩ ይህን አደረጉ ያ ጉራሙን ባለስልጣኑ ዘመድ አዝማዱ ጋር ግን ጋዜጣ ይሽን ሞገስ እባክህ ሞገስ ውሸት ነው ፈጽሞ አባቢ ይህን ሊያደርጉ ጋር ታያስቡ የተማረ ቤተሰብ ከከበረ ቤት እንደተገኘ ታውቂያለሽ አይደለ ሌላ ቢቀራብረውን የሚሰሩት የሀገር ውስጥና የውጭ ምሁራን ምን የሚመስል ሞገስ ይህ እኮ ተራ ያሉ ባልተኞች ወሬ ነው። ቢዩቲ ባለቤት አባት እያልኩኝ ጋዜጣውን ይዤ በኩራት ለስንቱ ደስሬ ሳበቃ አሁን ደበቁት ልና ምን ባካ በቤተሰብ መሀል በስራ ባልደረቦች መሀል ሌባን አይከት ሸማቆ ከመኖር ብን ብሎ ወደ አንዱ ጋር ትዳር በምቀኞች ወሬና ባሉባል እንግዲህ ምን ትዳር አለ ለሌላ መስጠታችሁ ችግሩ እናንተ ነው የመሰለ አቋርጭ ነው ተውታ
ልጠራ ምን ነው አሃ አዴ ዋንተ ተገርዛል እንዴ ከቤትም ማጥቶ አንተውጣልኝ ይያል ቄሙት ስትፈሪ አያምርሽ እንዴት አልፈራ እንደ ጥላ ስርስር እየተከተሉ እንዴት አልፈራ ቆይ ላንዴት ምስኪን ይሁን ፖሊስ ያስፈልጋል ወዋስቲ ደሞ አካበርሽ ፈርቆረጭ ብሏል አንዴ እንጠና በቃ ቃም ቃም አርገን መለሳለሁ አልወጣም ልክ ይገራል ከቀም አሁን ገና መለኩስ እኮ ስጠኝ ለምን ምን ጀርባ ልታከበል ነው አጣውታል ያስጪ እውነትም ወቁ ባካውንሽ ተረባክ ሽጉጥ እኮ ነው ያዘ አሚራጭ መሰለ ወያስጪ አረብናት በዚህ አስተያየት እኮ አመቱ ሙሉ ላትወጣ ነው ማለት አስጨሙች ካረብ ሀገር እኮ የመጣይ ሴት መስለሻል ወጣልኝ በቃ ከቻልኩ በኋላ አደብልልሻል የስራ እኮ የጋዜጠኝነት ህግ በሚፈቅደው መሰረት መረጃ ተይ ለአንድ ወገን በመወከል ብቻ ሳይሆን ሀቅ ላይ የተመሰረተ ሚዛናዊነትን የጠበቀ አክፍል ነው ስም ማጥፋት ነው ግኝቱ ያባት ነው ሌላ ምን ያ ታዲያ ምን ትራል ኦኬ እስቲ ስለቀጣዩት እናስብ ቀጣይ ፍላለው አይደል ምን ማስለስ ነገሮች ሁሉ እየተሳሰሩ ነው እርግጥ ላንቺም ለጋዜጣችን ይሁን እርካታ የሚል የስልክ የደብዳቤ ጉዳዩ ከሚመለከታቸው አካላት ሳይቀር እየደረሱ ነው አድማሱ እኔ ግን ለዚህ አይደለም የሚሰራው ታውቂስ በማብቀል ታውቂ ለመሆን ሳይሆን ሰረቀ አቀል ለባለቤቱ ሁኔታን ደግሞ ለህዝቡ ለማቀፍ በቃ እዛ ትንሽ ችግር አለ የት ፕሮፌሰር የሄዱበት ነዋ ሀገር ውጭ ናቸው እንዴ ይላላ መጽሄቱ ከአምስቱ ክፍለ ዓለማት የተወጣጡ ካንሰር ላይ ምርምር የሚያደርጉ ምሁራን ከዓለም አቀፉ የጤና ድርጅት ጋር መተባበር ምክክር እንዲያደርጉ ነበር አምስት ፕሮፌሰር ዶክተር ዲልዶ አገኘሁት የሚለውን የብቃት ማዳበሪያ አክቲቬተር ነው ከደም ጋር ቀላሉ ውህደት እንዲፈጠር ብቻ ነው ጠቀሚ ተብሎ ለማስረዳት ይሞክሩ ሚሉስ ቁራ ሳይቀበል ቀሩ ትክክል አየህ እነዚህ ነጮች ግኝቱ በሀገር ውስጥ ተቃውሞ ባይኖረውም እንኳን የሚፈጥሩት ጫና እነሱስ በአዳም ናቸው እነዚህ ስንት ነገር መስራት ስንችል ተጠላልፈን ልናልቅ አይደል ስማ ተልኳለህ እንዴ ይዘውን አሉ ቆይ ተረጋጋ እንዴ
አኔ ኮላን ተብዬ ነው ምን ነው ለኔ ሉሊት ሉሊት ካች ብላለች ይራሰው ወራስቲ አዴ አዴ አስቲ በሷማ ምጨክልም የለም እኔ እኮ ልብሽ እኮ ይልቅና አና ለምን አንደኛው ካቴና ይዘመጣ ይዘኛል አረ ጀለሲ አንቺ ናቶኛ በቀጣይ እትም ያልሽውን ሀተታ ከዚህ ነገር ላይ እንችላለሽ። ማስፈራራት ከሆነ ያስከው በጣም ተሳስተ። የሙያ ክብር ከዚህ የበለጠ ጠንካራ ነው። ግድ ታዲያስ እኮ ለእኔ ጓደኛዬ፣ ደግሞስ ግኝቱ የእሱ ለመሆኑ ምን ማረጋገጫ ኖሮች ወንደች ሮሜን የመዝገን ስራ መስል ከእኔ ይልቅ አንድ የቅርብ ጓደኛው ታውቃለህ። ግኝቱ የፕሮፌሰሩ የታዲያስ ማለት ነው። ሳንቲም ሲጋራ አለበት አሁን መካቶሊክስም ይዞልኝ ይጣራል እንጂ ያ ማለት 13 ብር ከ50 ሳንቲም
ተቀለለ ያለችኝ 21 ብር ከ5 ሳንቲም አለ ስማለክ በቀቀሪ ሲላውልከና እና ተሳሰሩ አናሽ አታገጂ ይፍታቲ ማ እኔ ማለት ስትሽዳት ከሰብ ከባይ ምንሽ አቤት አታገጂ አቤት ማነሻቺ ደጋሽ ጉዳዩ አው ነገር ያለ አፈር የገባ እኔ ማለት ቆመ ስለታ ያሲማላስ ወንገሽ መቀመው ቆያን ተገኝ ምን እንደማለቀ አንም ሲይት ገባ ደምን ይሶሸኛ ደምን ቸግራለ ሮንድ ሚኖ ይቀርባለኛ አንቺ ምን ሆነሽ ነው አሁን እንደዚህ ይብታይ ከድር ጥምባታው ሳናገር ለምን ደው ነው መስነፈው? እና ወጣና እናግራታ እንዴ ለቦታው ሙሽሪት ማለት እኮ ሰው መሰለች? የሚጥሚጣ ዶንያ ተቀልሽ የሚጥሚጣ ዶንያ ማለት ሙሽሪት ማለት ብቻ ያንተ ወደ ታመት ልጅ እኮ ይሻላል። ሲጨርቅሽ ወለ ተርቶኛለሽ ወዲ ጂ መሰለሽ እንዴ? ከልዳለች እንዴ ሻው ጭልጭ ስራሽ ቻሳዩ ማርክ በጠባይሽ በጣም ጨዋና ጎበዝ ሆነሽ ግን አባቢ ወይ ሻል ይሄንን ጥሩ አይደለም አይደል እንዴ ልጅ ሆነሽ ውሸት አፍሱም ይሁን አይሽ እዚህ አንድ ታንጂ ምን ስለታለ ቺንስኪ እናትሽ አ
ሄሎን ሳነርክ ሄሎ ምንም መንቀሳቀሻ የለኝም። እኔ ምንም መንቀሳቀሻ የለኝም። እንዴ ታዲያ ታይዘን ሰውዬ ራስናድ እኔም ግራ ገብቶኛል። ገንዘብ ያስፈልገኛል። ገንዘብ ስማ እኔም ለራሴ ፈልጊያት እንጂ እንዴ ታዲያ በጨለማ ውስጥ ሰውዬ ጊዜም አሁን ራስ የማዳን ይኖርሻል ማለት ምን ሆነሻል? ካሊዮስ የሚባል ያንተ ተማሪ ነበር ሰው ታውቃለህ? አላውቅም። ኖ አባቢ ታውቀዋለህ? ዶክተር ታዲዮስን ታውቀዋለህ? አላውቀውም አልኩስ ማርቲ አላውቀውም። አላውቀውም ማለት አላውቀውም። ያጣስተናል ስለ ተጠረጠረበት ወንጀል የምትነግረኝ ነገር አለ? ምንም አቀው አለ። መኪናውን ለምን ጉዳይ ላይ ተጠራ? በጭራሽ አስከረ። ይሄን የመኪና ኪራይ ብላ ታስታውስ? ፊርማው ሳንደር እኔን ሰውዬስ Hello.
ከዚህ በኋላ አፈሽ አልተቀመጥሽ ከጅልነት ያላለፈ ተግባር ሳትፈጽሚ ስራ በተለያዩ ሆቴሎች ምሽት ግባቦች ውስጥ ተጋርደን ሲሆን መታወቂያ ላይ ግን ነጋዴ የሚል ሰፋ። መኪናውን የተከራየው ለምን ስራ ነው? ጓደኞቼ ጋር መተናል። ዘጠኝ ሰዓት ተከራየ። ምሽት አራት ሰዓት ተኩል ሆን ብለህ ከመንገድ በመውጣት በአንድ ዶክተር ላይ ከፍተኛ ጉዳት፣ ሁለት የጎዳና ልጆችን በተኙበት መግደል፣ የትራፊክ ፖሊሱን አይተህ ማምለጥ ማምለጥ አይደለም እና መኪናዋ በትራፊክ ክፍላችን በተደረገላት የደህንነት ምርመራ ምንም አደጋ የሚያስከትል ችግር እንደሌለባት ተረጋግጧል። ቀደም ይግፍት ይችላል ደብረ ፕሮፌሰር አባትሽ ናቸው። አሁን ዶክተር ለኔ መምህሪ በመሆናቸው ሁኔታሽን ሳይ ገምቼ ነው። ይችን ለኔ ብቻ ሳይሆን አባትነት ለሁላችሁ ነው ብዬ አስባለሁ። እውነት ነው። የደም ግፊታቸው በአንድ ሊሆን ሊወጣ ይቻለ በምን ተነሳ? መቼም ፕሮፌሰር እድሜን ተከትሎ የሚመጣውን የግፊት ችግር በምግብ መቆጣጠር የሚቸግራቸው አይመስለኝም። ትንሽ ተበሳጭ ሳስበው አስደነገጥኩት። በቃ የሆነ ሆኗል። አንቺ ብቻ ተረጋጊ። ይልቅስ ከጀርባ ያለውን ሰው እንድናውቅ ትተባበር ነገሩን ቀላል እናደርገዋል። የምን ሰው ማለት? ይኸውልህ አስደናቂ፣ በዛን ወቅት አደጋው ከመድረሱ በፊት የአንተን መኪና ከሰላሳ ደቂቃ በላይ ቆማ በአካባቢው መታየቷን ሮ እንደሚዞሩ ፖሊስ አረጋግጧል። ይልቅ ከጀርባ ያለውን እጅ በማጋለጥ በራስ ላይ የተጠመጠመው ንባብ ማላቅ ብልጫ የማይገኝለት ጉዳይ ነው። ምን እያልክ ነው? ይህን አውቀህ የጀርባን ሴራ ብትል ነገሩን ያቀለውን በሆኑ እንጂ አለው ከደበክ ግን በጣም ተስማምተዋል። አዎ ተስማምተዋል። አዎ ብዙ ነገር ሰውነትህን ጨምራል። የኛ እንኳን እንግዲህ ከቦታ ቦታ ስለሆነ በዛ ላይ ስራ ብዙ አይመች። እየጠጣህ ጠጣ። አስቼ እንግዲህ እንደነገርኩ አንተን የፈለግኩ አብረን በኖርንባቸው ጊዜያት ሚስጥር መጠበቅ እንደምችል ጨፋርና ቆራጥ ሰው በመሆን ጣፋይ እንግዲህ ዋናው ይሄ ገንዘብ ሳይሆን የምትፈጽመው ቁም ነገር ነው። ሰውየው በቁጥጥር ስር ከዋለ በኋላ ይበልጥ በመቀራረብ ነገሩን መልክ እንዲይዝ እናደርጋለን። ለአሁኑ ጨርሻለሁ። እንዴት አድርጌ ቤቴ
ውሃ በፈቃድ ይላል። አንቺ እዚህ ጋር ብቻ ቁጭ በይ። አሀ ሰላም ነው። እንዴት ነው? አረ በእናትሽ አስቸኳይ ያዘች። እኔ ምን ይሻለሁ? አንተንማ ይበል ያለን ጫጓራ ነው አይደል? ቀኑ ለሰራይ ሌቱን ለአራዊት ተብሏል ሲሉት አይሰማ። አረ እባክህ አሁን መተህ ሌላ በሽታ አላቅም እንዴ? እንደ ሎክና እንደ አጂ 24 ሰዓት ስትቀዳት ሆነ። አንተን ያላመመ ታዲያ ማን ነው? ልቡ ነው። የልቡማ መፍትሄ አንቺ ጋር ነው። ከባክት ወይ ምን ለማልፈልገ ልቤን ሁሉ ለእሷ ሰጥቻታለሁ ብሎኛል። ለፍቅር ነው። ኦሆ ልብና ሴትማ ኦርጅናል አይሰጥም። አባቢ በካንሰር መድኃኒት ፍለጋ ዙሪያ ለአመታት ሲለፋ የሰው ልጅ የዋሳ ረባ ከመጠን በላይ በዛ እንዳይሆን ገና ምልክቱ ሲታይ እንዳይጨምር በማድረግ በስቶም ከተገኘ ደግሞ በፍጥነት በመቀነስ በካንሰር የተወረረው አካል ወደ ቀድሞ ሁኔታ ይመለሳል። ማርታ እርግጠኛ ነሽ ወይስ አባትሽ የነገሩሽን ብቻ ሰምተሽ? ለረዥም ዘመናት እኔና ባለቤቴ ሁኔታውን በቅርበት እያገዝነው ነበር እያልኩ ተሳስተሻል ማርታ። ፕሮፌሰር እኮ ለእኔ ብቻ ሳይሆን ለግኝቱ ባለቤት ስለሆነው ለዶክተር ታዲዮስ ጭምር መምህሩ ነበር። ስለ ሁኔታው ታውቂያለሽ ማለት ነው? በሚገባ ነው። ይህማ የማይታመን ነገር። አባቢ ይህንን አያደርግ። አይ ማርታ፣ እምነግርሽ ሁሉ በቅርብ የማውቀው ነው። ታዲዮስ ለዚህ ግኝት መሳካት ያልፈነቀለው ድንጋይ ያልቧጠጠው ተራራ የለም ልልሽ ይችላሉ። የመጀመሪያው ከባድ ነገር ከባህል መድኃኒት አዋቂዎቹ ጋር በመተባበር ተፈላጊውን ዕፅ አግኝቶ አጠቃላይ ባህሪውን ማጥናት ነበር። እየሰማሽ ነው ማለት ነው? ምን ምርጫ አለኝ ዶክተር? ሁለተኛውማ ፈታኝ ነገር ጊዜና ገንዘብ የወሰደው በዕፅ ውስጥ የተገኘውን ንጥረ ነገር ሳይንሳዊ በሆነ መንገድ በላብራቶሪ ሰው ሰራሽ ተመሳሳይ ንጥረ ነገር በመፍጠር በብዛት ማምረት ነው። Hey!
سمعت دكتور تاديوس بمزجب وطر زينب 36 لذي كنية عدس نبر ترغى عبدو المزجب وممهنو عدس مزجب وعسوه خايني مريم خايني تقولاتش لدن كلمان عمسك خايني خايني አንተ ይሄን ነገር አሁን ምሰማታ? ወጀብለት በቁጥጥር ስር ወርቋል። ዳንዳን አንድ ካቢ በጃችን ስር ወርቋል። ዳንዳን እጄን ለምርቃል አሰጥብኛል ባደረበት። እኛን ጋዚኒ ማውቆ ተጋፍተን ነው ከመጣ ተገጥቶልናና እቺና ታሪራ ስለመቆጥ ቻላበት ማለት ተታለኛ ዳንዳን ሊሎ ግን እንደዚህ ይሰጣው ከቤት ይፈጣላኛል አንደባት ማለት ነው ወጥቻ ተመጣለች መጣለው ብላኛለች አይ ደውላልኝ ነበር ወንድም ነገርኩሽ እና ተስተካሳ አገ ይወጣላል ታለች አሁን ተመጣለች ደውላልኝ ነበር የጸንጣኛው በላይ ይወጣላልች ነከሳ ነው በቃ ማራክ ማለት ቸከረ ነበር የጣለው ወጥቷል ካምካማ ቺ ቺ ቺ ወጣ ተጨክናለስ በስንት የሚጨከን ነገር ይያለ ለኛ ደም ግፊታቸው የተነሳ ሙሉ ፓራላይዝ መሆናቸው ታውቂያለሽ። ሆኖም ግን ህሊናቸው የነቃ በመሆኑ ጮህ ስታለቅሽ ትረብሻቸዋለሽ። እባክሽ አሁን በአባቴ ጥፋት እየተጸጸትኩ የሚረብሽውን አትፍረጅ። አሁን ስለ ነብሱ ብቻ ነው የምጨነቀው፣ ስለ ህይወቱ ብቻ ነው ማስበው። እንግዲያውስ ማርታ እኔ መግባት እስክፈቅድልሽ ድረስ መታገስ ይኖርብሽ። ፈረምሽ ፓስፖርት ልጅ ልጅ ነው ተደረደረ አይተውቻት ነው ማለት ነው።
ግን እንደበት መጣ ባንተ ነው ጉዱን አኔ መጣለሁ ብለኛለች ወንድሜ እንዴ ነገር እቺ ነገር ተማክላታ ታቂያለሽ አካንተ በዚህ የመጣ ባይድ መጣ ወንድሜ ስመጣ አላ ወንድሜ ወንድ እቺ ነገር እየነካከሰ ደግሞ ሰው አከፈስ አላ ወጣላል ሁለት መታመታ ስታደርገው እንዴ ምን ይሄ ነው ያለዚህ እንደማያምርብኝ ማቋር ቤቲ ቤቲ ትላለ እንዴ ቤቲ ዝም ብላ ነው በቃ የሚቀና ወላ ብቻ ሳይቆም እታልቅሽ ማልቀሻ ጊዜው አሁን አይደለም መጀመሪያ የቀዳሚው እጥም መቆም አለበት በመትኩ ሌላ ማስተባበያ ማውጣት አለበት ስሚ ለፖሊስ ምናምን ብቲ እኔና ልጅሽ ተያይዘን እንጣፋለን ማለት ነው ጌታ ስሞት ማለበል አቶ አድማስ በዛ እርሱ የጋዜጠኛችን እንዲያብቷል የሚታወቅ ልሳ ነው አጋጣሚ ይመሰሰላ ብለን ከተረቀር ነው በእኛ ከሚፈለገው ሰው ጋር ትንሽ ማጣራት ፈልጋን ያቆዩ ነው ችግር የለም እስቲ ያቶ ረሳ ነው ከሆነ ይተግለዋል ማለት መልኩ ቆመናው ቀኝ ያለ መልክ ያለው ሆኖ መካከለኛ ቁመት አለ እድሜውስ እድሜው አው አርባዎች ቢሮስ በመጣበት ለየት ያለ ምልክት ወይም የተለየ ገጽታ አስተዋሉት ነገር ካለ ያው ጎላ ጎላ ያለው ብልጣ ብልጥነትና እንዴት ተፈም ስለነበር ጥራስ ታይሶ በመሆኑ ቃሉ ከተጠርጣሪ መስገድ ከሰጠው ልዩ ምልክቶች ጋር ተስማምቶ አመሰግናለሁ ኢንስፔክተር ሰውየው ከዋና ዘጋጆን ከዚህ ትክክለ ጋር ልጅ ተገባ ቀደም በነገርኳችሁ ከዚህ ዙሪያ ኮነት ለዚ ማሳወቃችን ነው ገባ ኢንስፔክተር ገባኛ ታርማስ ምን ያለበት ምን አይችልም የሚሉት ነው
ዶክተሩን ለማስገጨትና ለሞቱት ይጎዳና ልጅ ምክንያት ነው ሰአት እንደገና ልጅ ማገት ተመጀመሪያ ግን እናትሽ ማናገር ይኖር ኢንስፔክተር ከጥንት ነገርኩ ነው ምን እሺትዩ ቀጣሉት ካወጣሽ አቶ አድማስ እሱ ተራ ማስፈራራት አገሪቷ በህግ መሰረት ተዳደረ የሴረኞች ተንኮል ደግሞ እንዴት እንደሚመከር እና ባልደረቦች ብዙ ተመኩሮች አሉ የለከንት እንግዲህ ነገር ወደው ከድቶ ለማጥፋት ምን ማለት እንዳለብኝ ነው ተቃሽ ማለት እስካሁን የደረሰብሽ የድናው ከሳ ነው እንትን አው ዶክተር ቢያል እንዳለችው ያልተፈጸመ ነገር ነው ቀሪውን ለማድረግ ተዳራ
ዘውዱ ዘውዱ አቤት ጌታዬ ስማ ማንንም ሰው ቢፈልገኝ አለ ብትል ጅንጀራ ገመድ ፈጥሽ አቶ ሰለሞን ቢሆን ራስዋ ወይዘሮ ፀሐይ ነው እሺ እንደነ ማናጅ አቶ ልሳኑ ወርቅ ይኖራል አቶ ልሳኑ ወርቅ የሉም ፖሊሶች አው ቦሳጆ እኮ ትላንትና እንደወጡ እኮ አልተመለሱ እና እኮ እኔ እኮ ትላንትና ሳጆ እኮ እንደወጡ ዛሬ ካስቲ ትግጠኛ ሮባይት ዛ 13 ሶዮ ትናንት ለብሶ ብሎ ቆጣ